أنت موت منفس لقعات النهيد هير لقعات هير لقعات أنت موت منفس أم تطورس موت كونو مايو أبلت الله كنبت سبوة جوات مرنو مبالات بجوانا للمكو مبالات هلون زر منزر وانو مبالات يتنين سو يتنين زر منزر وان ميكر اللم ما تقولو تنستا يانتن جانات كفتانو ايتانا غمينا لبي بلا كتن يبيت يتواني مجوة تنستا ماتو من رمتارا غسرو أرى من الدنيا أنك تكتني نار زار ما هذي شرط ميرا لبين بلانو تنستان كركلمة تشوا أرى إن ما نلقى تمسان أرى أرى سأحاول إذا سوزار زي ما تتفوسان يدنيا أبو تاب تدنيا أو كنت نبكر كل مني كم بدو بس بتوه دلج قد زار زي تقلت باندي بتوه تقلت سكون تقلت أتاك بعثا بيسوس كريستوس يدنيا وماينت يزر مانزر إرجمان يتسبر أيون أهون يتسبر أيهون بزر وشوالا يتدقى مدقم تفرس أيهون ببيتسوالا يتدقى مدقم تفرس أيهون بيسوس سميت انقولنا مرفس يتمتع أيهون يمتتع أيهون يتمتع أيهون أهون أزالو ودت إلك سباتك سيجونا ورد بيسوس سم بيسوس سم أنت ورد هير طالعتنا هير بغيتا بيسوس انكوان بغيتا هون انكوان عملت انكوان يسوس هون الالتاجب جبالة غيتا كبر يتنو متنوري ومو مسراك انا عدي سابانا ازي يشي دابر قراني ونو منورو طورو هنو جنالي اندي تمتاش እኔ ማታ አጋጣሚ ዝም ብዬ ቴሌቪዥን ፕሮግራም እየከፈትኩ ሲል የሆነ እዚህ ጋር በእንደዚህ የተቀመጠበት ውሃ ያዙ አላችሁ ከዛ አንተ እንደዚህ ስትል እኔም ቤት ውስጥ ትንሽዋ ልጅ የመጨረሻ ልጅ እንጂ እንደዚህ ሰው ኋላ ቁጭ ብዬ ከዛ እጃችሁን እንደዚህ ያዙ ስትልኝ እጄን እንደዚህ ሲል አንድ ሂት አለችኝ ታናሽ ፍራሽ ላይ ተኝታ ልጅቷን ልጥን ነው ያሻልኳት ስላት እሷ እንደ አያበሽ ነው ወይ ስትለኝ አራን አላበጥኩም ውስጥ የሆነ ነገር ልክ አይደለሁም አልኩና ልጅቱን አስተኝቼ ተነስቼ ደሞ ውሃውን እንደዚህ እጃችሁን ያዙና በቤታችሁ ያለ ነገር እንትን ይበተናል ስትለኝ እንደዚህ ያስኩና እጄን እንደዛ ሪገጭ አፈኘ እንትን አልኩ ከዛ ቤት ውስጥ በጣም አብርኩት ዘለልኩት ምን አልኩት ወንድሜ ከተኛበት ተነስቶ መጥቶ እንደምን ያብደሻል ወይ ስለኝ አሁን አላበርኩ ምን እንደሆነ ይሆንኩን አልኩት ከዛ እንደዛ አርጎኝ ከለቀቀ በኋላ ደሞ ውሃውን ያዙዋል ውሃ ደሞ ፍሪጅ ላይ አርገ ነበር ብሎ ለልጆቹ ውሃ ከትምርት ቤት ያመጡን ቁጭ አርጎ ነበር ውሃውን ያዙና እንደዚህ ያዙና ጸሉ ስትል ውሃውንም ያዝኩት ከዛ ከነ ውሃ ተደፋውና ዋው ደሞ እንደዚህ ይዤ በጣም እንትንዝል ተንፈራፈርኩ ቤት ውስጥ እነሱ ጸበል ላመጡ ሲሉ እኔ ጸበል እንዳትነጉኝ እኔ አትንጉኝ እኔ በጌታ ቤት ነኝ ይያልኳቸው እነሱ ደነገጡና ጥጉን ግርግዳውን ይዘው ቆሙ ከዛ አርጎኝ አርጎኝ ስለቀኝ ተነስቼ ደሞ ውሃውን ጠጡ ስትል ውሃውን ጠጣ እዚ ውሃውን ተጣሰው ያው የሆነ ከውስጥ የሆነ ነገር ይወጥ ነገት እዚ በጣዋን ነው ተነስቼ የሚሄደው አልኳቸው እንዴ እንደም ተጄ ሲሉኝ እኔ መሄድ የሚፈልጎ ቦታ ማን ማይከለክልኝ ብዬ እኔ በጣዋን ተነስቼ ወደዚህ መጣሁ እልልታ ጭብጨባ ዛሬ ምንን ቪዲዮ ለሚያዩ ሰዎች ጆቻችሁን አንሱ አብረን እንጸልያለን ኤላችሁ ኢየሱስ ሁሉ ቦታ ላይ ይሰራል አሜን ኤላችሁ የዛሬ 3 ወር የዛሬ 2 ወር የዛሬ 5 ወር ምትሰሙት ምስክርነት አለ እጃችሁን አንሱ አብረን እንጸልያለን በጌታ በኢየሱስ ስም እናዛለን እችን ሴት እንደፈታ አውጃለሁ በየቤቱ የተቀመጠ የቃልቻ ድግምት የፈረሰ ይሁን ነጋዴዎችን ባዶ ያደረገ እችን ሴት ካለችበት ኢኮኖሚ ባዶ እንዳደረገ ሱቋን እንዳከሰረ በኪሳራው ስላሉ ሰዎች ጸልያለሁ ኢን ቲቪ የሚመለከቱ በኢየሱስ ስም ነጻ እንዲወጡ አውጃለሁ የመተት ኃይል የተመታ እንዲሆን ጸልያለሁ የድግምት ኃይል የተመታ እንዲሆን ጸልያለሁ የጥንቁልን ኃይል የተመታ እንዲሆን ጸልያለሁ የጥንቁልና ድግምት የፈረሰ እንዲሆን ጸልያለሁ በማንኛውም ሁኔታ ላይ በቀን ብታዩ በሌሊት ብታዩ አሁን አውጃለሁ በኢየሱስም ባያችሁበት ደቂቃ ላይ ከዚህ ደቂቃና ከዚህ ሰዓት ጀምሮ ድግምት ከውስጣችሁ ላይ ይፍረስ መተት ከውስጣችሁ ላይ ይፍረስ ጥንቁልና ከውስጣችሁ ላይ ይፍረስ ሟርት ከኢየሱስ ደም የተነሳ አሁን የተነቀለ ይሁን አሜን ከኔ በኋላ ጸልይ ሁለት እጅሽን አንሺና
نتن بركك شقيتا يسوس هوي አመሰግናለሁ አመሰግናለሁ ዛሬ ዛሬ ነጻ ስለወጣኝ ነጻ ስለወጣኝ አመሰግናለሁ አመሰግናለሁ አጋንንትን አጋንንትን ድግምትን ድግምትን መተትን መተትን ጥንቁልና ጥንቁልና ክጃለሁ ክጃለሁ ከዚህ በኋላ ከዚህ በኋላ ኪሳራ ኪሳራ በህይወቴ በህይወቴ አይሆንም አይሆንም ተፈውሻለሁ ተፈውሻለሁ አልሞትም አልሞትም ነጻ ወጥቻለሁ ነጻ ወጥቻለሁ በኢየሱስ በኢየሱስም አሜን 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 ዝጋ ምን እንደሆነ አብጧክም በዚህ ኦፕሬሽን ትሆኛለሽ ብሎ ይነበሩ ቀጠሮ ተይዤው ነበር ጡጥጋ ጡጥሽጋ አሁን ነገር አብጦ ቁጭ ብሎ አላውን አሁን አለም ያበጠው ይለ ነገር ገታ ፍብሩይስ ማምን ገታ ባሪ ወይኔ ለጌታ ቃል ያጥረኛል አውቀላውራ ምን አላቆ ምን እናገሩ ነገር በጣም ያጥረኛል ለጌታ በኢየሱስም ፈውስና ዳንነት ሆኖላታል አሜን እዚ ቀን ጀምሮ ነጻ ወጣለች አሜን አሜን እስቲ ማታ ማታ ሲያዩሽ የነበሩ ወንድሞችሽ እስቲ ኢየሱስ እንደፈወሰሽ ኢየሱስ እንዳዳነሽ ንገሪያቸው ወደዚህ ዙሪና እሺ ዛሬ ተፈውሻለሁ ከዚህ በኋላ ምንም ነገር የለብኝም ተፈውሻለሁ ብዬ ነው ወደ ቤተ ገብቼ ለህት ወንድሞቼ የምናገረው